የተከብራችሁ እና የተወደዳችሁ አድማጮቻችን FM አዲስ 97.1 ላይ ያደመጣችሁ ትገኛላችሁ። በመናፈሻ ከቤት እስከ ከተማ ፕሮግራማችን ላይ እንገኛለን። በመናፈሻችን ለዛሬ ወድናንተ የምናቀርበው ከ20 አመታት በላይ የእግር ኳሶችን በመስፋት የሚታወቁትን በተለይ ደግሞ እነዚህ ኳሶች በድሮ ጊዜ በጥቁርና ነጭ ቀለም የምናውቃቸውን እነዚህ ኳሶች እንደ መጠናቸው ቀናትን ወስደው ወጣቶች እንዲያገኙአቸው በእጃቸው ኳስን ሰርተው ለወጣቶች በማቅረብ ከ20 አመታት በላይ ልምድ ያላቸውን እንግዳችን እንግዲህ ኳስን እንዴት ሰራሉ ሲጀምርም እንግዲህ በዚህ የእግር ኳስ ስፌት ስራ ውስጥ ኢንዱስትሪ የማቋቋም ሐሳብ ቢኖራቸውም ነገር ግን ሳይሳካላቸው ቀርቶ አሁንም ተስፋ ሳይቆርጡ በጎዳና ላይ ቁጭ ብለው ኳስን በመስፋት ያሳልፋሉ። ይህንንም የሚያደርጉት ወደ አድዋ ድልድይ አካባቢ ወደሚገኘው ወይንም ደግሞ ወደ ባልደራስ በሚወስደው መንገድ አካባቢ በሚገኘውና ምግባረሰናይ ተቀላላ ሆስፒታል ተብሎ የሚጠራው አካባቢ ተቀምጠው ኳስ ሲሰሩ ነው ያገኘናቸው። ከጋሽ ብርሃነ ገብረ ህይወት ጋር ቆይታ እናደርግ ዘንድ ወደን እሳቸው የሚሰሩበት አካባቢ ቁጭ ብለን እየተጫወትን ነው። እንግዲህ የመኪና ድምጽ እንዲሁም የእግረኞች ድምጽ ከሰማችሁ እንዳትረበሹ፣ በዛው በሰራ ቦታቸው ላይ ሆነን እየተጫወትን እንደሆነ ከግንዛቤ እንድታስገቡልን እንወዳለን። አድማጮቻችን ጋሽ ብራና እንዴት ሰነበቱ? ቆንጆ ነው። ሰላም ነው ወይ? ሰላም ነው ያርነሽ። ስራ ጥሩ ነው? አሪፍ ነው። እንግዲህ ከ20 አመታት በላይ ይሄንን እግር ኳስ በመስፋት በእጆ ወጣቶች ጥሩ ኳስም እንዲያገኙ ያደረጉ ነው። እንዴት ጀመሩት ይሄን ስራ? መጀመሪያ ታድሰ ድርጅት የሚባል ሙያ ተማርኩና የመንግስት ታድሰ ድርጅት የአካል ጉዳተኛ ምናምን የመሳሰሉ እዛ ተማርኩ። ከዛ በኋላ ደግሞ ኬንያ ናይሮቢ ሄድኩ። ሙያዬም አዩ አጠናሁ። በግልም ጀመርኩ። ከዛ ስሰራ በገበያም ጥሩ ተቀባይነት አገኘሁ። ኬንያ ሄደው የሰለጠኑት ምንድን ነው? እንደዚህ እግር ኳስ መስራት ነው? ስፌት ነበረና አየሁት። እንዳየሁት ወዲያውን በጭንቅላት የገባ ወዲያው እንዳየሁት የራሴ መጥቼ እዚህ አዲስ አበባ ሰራ ነበር። እዚህ ነሮዊ ትምህርት ቤት የሚባል አለ እና እነሱም ይተባበሪ ነበር፣ ይገዙኝ ነበር ስሰራ። እነሱ ወደ ሀገራቸው ሲሄዱ እኔ በንግድ ዓለም ያገኘሁ ነው ስራ፣ ኳስ ብቻ አይደለም። ወደ ንግድ ዓለም ሲገባ ደግሞ ትንሽ አደኩ። ፖሊስ ክበብ ባለ ሁለት መኝታ ምንድብሬት ይዤ ነበር። ከያዝኩ በኋላ ንግዴም አላቋረጥኩም። ስሰራ ስራ ሁለት ቢላ ቤትም ቦታ ገዝቼ ነበር። አሁን ስራ ሰፋ ያለ ስራ ለመስራት አሰብኩና በሊዝ ክበብ የነበረ ቤቴም ሽጬ ቦታውም ሁሉ ሽጬ ፋብሪካ ለመክፈት እቅድ አወጣሁ። ያ እቅድ ካወጣሁ በኋላ ወደ ክፍለ ሀገር መቀሌ ነው የሄድኩ። አሁን መቀሌ ሲሄድ መቀሌ በስብሰባ መዘጋጃ ቤት ውጤቱ ታየ። አስፖርት ኮሚሽን ከትምህርት ኤምዋይት የሚባል የአሜሪካ ድርጅትም አለ እዛ፣ የአስፖርት ፈጠራላ ትምህርት ሚስተር ጆን ይባላል፣ እነሱም ይገዛኝ ነበር። ከዛ እንዴት ነው ይህ ኳስ ፖሊሲ የምታውቁ ባለሙያዎች ብሎ ኃላፊ ጠየቋቸው። ብርሃኔ ቁልጭ አድርገው ነው የሰራው። ስለዚህ ብዙ ሞክረዋል፣ ግን የዚህ ሙሉ መቶ በመቶ ነው የሰራው። ይሄ ሙያ ግን በእጅ ብቻ እንዳይቀር ብዙ ስራ አጥ ወጣት አለ አሰልጥኖ ለማቅረብ ብቻ ሳይሆን እንዲያሰለጥልን እንፈልጋለን። የሚፈልገውን እናመቻቻለን። እኛ በቃ የጠየቀን እንሞላለን አሉ። እኛም የመለስኩላቸው ሙያ አለኝ፣ ገንዘብ አለኝ፣ ምንም ችግር የለኝም። እናንተ ገዢ ሆኑ፣ ልጆች ደግሞ እየሰሩ ይማራሉ። ለጊዜው 12 ልጆች አሉ ያሰለጠንኳቸው። አሁን ግን ስራ ከጀመርኩ ቦታ ከያዝኩ 300-400 ሰራተኛም አይበቃኝም። በየስድስት ወር አመቱ እየጨመርክ ነው የሚሄድ። አንደኛ የጂኒስ አለ፣ ጫማ አለ፣ ኳስ አለ። ይሄ ብቻም አይደለም፣ ብዙ ነገር ስላለ ችግር የለም። ከማን ገበያ የሚመረቱ መወዳደር እንችላለን። ለወቅቱ ለነበሩ ክለቦችና የእግር ኳስ ቡድን መጫወቻ ተቋማት እንደ ክለቦች የእርስዎን ኳስ ያቀርቡ ነበር። ተጫዋቾችስ ምን ምላሽ ሰጡት? 18 ትምህርት ቤት የግል ነው ባሉ እዛ እኔ ከፋፍላቸው ነበር። ለምሳሌ ለትምህርት ቤቶቹ ንሻባ ንዳሎም ይባላሉ፣ በአጠቃላይ መርስ ይባላል፣ ብዙ ናቸው። በአጠቃላይ እዛ ያሉ እነሱም ከኔ ነበር የሚወስዱ። ኤንዋይስ የሚባለው የአሜሪካ ድርጅትም አለ እዛ፣ እሱም ከኔ ነበር የሚገዛ። ለዩኒቨርስቲም፣ ለክፍለ ሀገር የሚሄዱ ለክለቦቹም አከፋፍል ነበር። በቀን ምን ያህል ኳሶችን ይሰራሉ ነበር? በቀን የምንሰራበት 20 ስራ ጊዜ አለን ማለት እንደ አጋጣሚ ነው። 25ም መስራት እንችላለን።
ለምሳሌ እኔ ቆርጬ ተጣጫቸዋለሁ እንደዚህ በስጬ ክርና መርፌ ያርገኑም ተጣጫቸው የእጃቸው መከላከ ያርገኝ እነሱ ይሰፋሉ ከኔ የበለጠን አስቦም ሰርግጀጁ ይሰጣቸዋለሁ ቤታቸው ሄደ ይሰራሉ አሁን ሰሩ ለአንድ ልጅ 100 ብር ነበርኩ ማስብላችሁ በቀን አይደለም ያስብላችሁ በዛን ጊዜ 100 ብር ውድ ነው አሁን እነሱ በዛ ሲሰሩ እኔ ደግሞ ሰሲብ እርማት ካለው አርሜ ለትምህርት ቤት የክሎ ተሰነ ተሰነ መቆያ ሰጣቸውና ከዛ ጥቅለ ሰጣቸዋል ንስ ደግሞ አስቦ ሳብ ክፍል አለ ቼክ ይሰጠኛል ለሳይ ባንክ ሄጄ ቀበል ነበር በመጨረሻ ቦታ ገዛሁ ለማስ ባንክ አናገርኳቸው እኔ ለብዙ ሰው ስራ ድል መፍጠር እችላለሁ ግን ለፋብሪካ ይሁን ማሽኖች ከውጪ እፈልጋለሁ አቅም ለሁሉም ይሸፍን አቅም የለኝምና ምን ሊረዳን ይችላል ብዬ ለማስ ባንክ ጠየቁት አጥኑ አልኳቸው ምን ይሄ ከህብረተሰብ ጋር ግንኙነት እንዳለኝ ጠይቁ አልኳቸው ካጠኑ በኋላ ደውሉልኝ ና አሉ ጥሩ እድል ነው አለ በጣም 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 ቅዱስ የሆነ ሀሳብ ነው የጀመርከው እኛ ምን ፈልገው ይሄ ነው እሺ የምትፈልገው ምንድን ነው ከኛ አሉ እኛ ማሽኖች ነው ማቴሪያል ገንዘብ ሳይሆን ማቴሪያል ነው ገዝተን ነው የምንሰጠው አሉ ማቴሪያሎች በሀገር ውስጥ ካሉ በሀገር ውስጥ ገዝተን ከውጭ ካለበት ቦታ አምጥተን እዚህ እናስረክባለን አሉ 500,000 ብር አስይዛሉ ችግር የለም አስይዛሉ አልኳቸው ገጃለ እዚህ ችግር የለም አልኳቸው ይሄ ከተስማማን በኋላ ከነሱ 2,000,000 ነበር የጠየቁት ይሻሉ አጋጣሚ ታመምኩ በጣም ተቸገርኩ በጣም እብደት ደረጃ ደረስኩ በቃ ነርቭ የነሳ አመመኝ ኦፕራሽን ሆንኩ መቀሌ ወሰደ ዶክተር ክንፈ የሚባል ነው ኦፕራሽን ያደረገኝ እሱ በጣም የዚህ ሰው ነው ከእንግሊዝ ነው የመጣው ዛን 2400 አካል ጉዳተኛ ያደነ ሰው ነው ጭንቅላቴም ተበላሸ ከተበላሸ በኋላ ስራ መስራት አልቻልኩም ወደዚህ መጣሁ እዚህም ታከምኩ የአእምሮ ማለት ነው ከዛ ናይሮ ሄድኩ ህክምና ናይሮ ብዙ ገንዘብ ነው የጨረስኩ ከዛ እንደመጣሁ በጸበልም በምናምን ሲል ያ ችግር መጣ ያ ችግር ሲመጣ በእጅ የነበረ አለቀ ሰው እጅ የነበረ በሙሉ ጠፋ የሚክድም ሆነ የሚጠፋ ሆነ የሱስን አገኘው ባዶ እጄ ቀረሁ ባዶ እጄ ሲቀር ግራ ገባኝ ከዛ መጣሁ እዚህ መጥቼ በቃ መውደቅ ያለኝ የዕለት ምግብም የለኝም መጨረሻ መጥቼ ለእነዚህ ፖሊሶችና መከላከያ ነገርኳቸው ፈርማታ እዚህ ላይ ይተኛው ማደግ ይችላለሁ ለድህነቴ ግን እዚህ ይተኛለሁና ይፈቅድልኝ አልኳቸው አይዞ ምንም ችግር የለም አሉ እዛው እኛ የሰራው ቁርጥራት የገዛው ከቁርጥራት በኪሎ ምናምን እዚህ በተጀመርኩ ማቴሪያል አንድ በአንድ እያልኩ ጀመርኩ ከዛ በኋላ የተሻሻልኩ መጣሁ ሰውም አወቀኝ ከዘመድም ርቄ ነበር መንገዛ ልጅ ሳይቀር ርቄያለሁ እንግዲህ ከዚህ ህክምና በኋላ ሲወጡ ወደ ማህበረሰቡ ሲመለሱ ቀደም ብለው ያሰቡትም ከልማት ባንክ ጋር የተነጋገሩበትም ይሄ እግር ኳስን ፋብሪካ ላይ መክፈት እቅዶትም በዛው ቀረ ማለት ነው ሁሉም ቀረ ወደዚህ ተመልሼ መጣሁ እዚህ የተኛሁ እዛ ማዶ ምግብ ተራ ልጅ ነበረች ሻራ አድርጋ ሌሊት እኔ ጥብቅላታለሁ እሷ ቀን ትሰራለች ምግብ ሻይ ቡና ትሰራለች እንደዛ ስንል ያፈረሰ የጥበቃ ቆርቆራለች እዛ አስፈቅጄልሃለሁ እዛ ምትኛ ትችላለህ እቃሁን ታየ አስቀመጥ ቆልፈ ምናምን አለች አሁን እስካሁን ድረስ ደህና ነው ምትኛ እንደው ጋሽ ብርሃን ስለዚህ ስለ አጠቃላይ ስለ ኳሱ ጉዳይ ብናወራ በጣም ደስ ይለኛል የእግር ኳስ ፍቅር ነበሩ የሚደግፉት ቡድን ነበሩ ኳስ ሲጫወቱ ነበር እስቲ ስለዚህ ደግሞ ለአድማጮቻችን ኳስ እኔ አልጫወትም ነበር የትምህርት ጊዜ እድል አልነበረም በእኔ እድሜ እኔ የቤተ ክርስቲያን ብቻ ነኝ ነበረኝ በገዳም ነው ያለው ከእኔ ጋር የተማሩ ልጆችም በሙሉ ተምረዋል ዘመናዊ ከጊዜ በኋላ ማለት ነው የሚደግፉትስ ቡድን ነበረ ኳስ ይመለከቱ ነበረ ይወዳሉ ኳስ ኳስም ወዳለው ሰው የሚሰራው ስራ ደስ ይለኛል ከሀገራችን የሚደግፉት ቡድን አለ ከአለም አቀፍም ኳስ የሚያይ ከሆነ በሱ አልሄድም ይከለከለ ይደግፍ አልልም ግን ጨዋታ ብቻ ነው ደስ የሚለኝ ነው ጨዋታ ደስ ይለኛል ሩጫ ሳይክል ምናምን እነዚህ ኳሶቹ ስፖርት ያዩ ነገሮች ይሄ ስፖርት ነው ሆኖ በሙሉ ወዳቸው ነገር ለምሳሌ መጽሔት ወጣ ጋዜጣም ወጣ የተለያየ ነገር ሲያይ ደስ ይለኝ ነበር ጊዜ በዛ ነው ጊዜ የማሳልፈው ኳስ እንግዲህ ለመስራት አሁን በእጆ ነው ብቻውን ቁጭ ብለው ሲሰፉ ነው ያገኘሁትና በቀን ምን ያህል ኳስ ይሰፋሉ
አሁን ስለተወደደ እንጂ በፊት ቅናሽ ነበር። አሁን ግን ማቴሪያሉ በጣም ስለተወደደ ወዳው መስፊያው ሁሉ ነገር አሁን ያሉት ታሌ ቢያሳሰር የሚልብት አሁን ያሉት ኳሶች የውጭ ኳሶች ሲንተቲክ ናቸው በብዛት ያሉት ከ2000 እስከ 4500 ሊሆን ይችላሉ። እኔ ግን የልጆችና ማከለኛ ሶስተኛ አርገ 3 ቁጥር 4 ቁጥር 5 ቁጥርም ይባላሉ። 3 ቁጥር ሃንድቦል ማለት ነው። እሷ 2000 ነው የምትሰጣት። ማከለኛ የሆነች 4 ቁጥር 2500 ነው የምትሰጣት። 5 ቁጥር የሆነች ደግሞ ለክለብ ለዋቂ ምን ማለት ነው? እሷ 3000 ነው የምትሰጣት በአሁኑ ሰዓት። ዋስትና ለአንድ ወር አለው። ለአንድ ወር ዋስትና አለው። ዋስትና አለው። እንደው ሰዎች ሲመጣሉ የሚያቆ ሰዎች ነው ከክለቦችስ መተው ንግዛው እንደግፈው በዚህ ሶን በመግዛት የሚሉ ደንበኛ አለው። ከማን ክለብ እንደሚመጡ ክለቦች ይመጣሉ መምጣት። ከማን ክለብ እንደሚመጡ ግን አኔ አላቃቸው ምናት ለክለብ አቅም የለኝም። ክለብ ብዛት ነው ባጀት በአንድ ጊዜ ማውጣ። ለምሳሌ ያህል እዛ ኤንዋይሲ ያለው መቀሌ የትምህርት ቤቶች ጠቅላላ ውድድር ነበር እዛ የኢትዮጵያ በሀገር ደረጃ። በጣም ነው የገረማቸው። እንዲያም የአፋር ከአፋር የመጣ ምን አላቸው መሰለኝ በእኛ ክልል ቢሆን ይሄ ልጅ አለ ያለምንም 200 ሲሸለም ነበር አላቸው። አሜሪካዊ ምን አለ ይሄ የተለየ ሙያ ነው አለው። ግን ምን ያህል ኳስ ይሰራሉ? አሁን እንግዲህ ያኔ እንዳሉት ተማሪዎች ውድድር በነበረ ጊዜ ለበርካታ ተማሪዎች ስለሚሰሩ ከ20 በላይ ወጣቶች ስለነበሩ ብዙ ኳሶችን ይሰሩ ነበር። አሁን ብቻውት ነው እንግዲህ መንገድ ዳር ቁጭ ብለው ነው ቆዳዎችን ቆርጠው ሰፍተው የሚሰሩትና አንድ ኳስ ምን ያህል ጊዜ ያደርሳል? በጣም ጥሩ። አንድ ኳስ ዲዛይን አውጥተ እርማት አለ ከመሰፋት በፊት። አሁን እነዚህ የምታያቸው አሁን ይሄ እነዚህ አሁን እዚህ ላይ ነው የሚገጣጠሙ። አሁን ታልቃለች በዛሬ ተቆርጦ እንደገና በማሲ ተጣብቆ እንደገና በዚህ ዙሪያም ይበሳል። መጀመሪያ ይሄ ከተሰራ ለመስፋት ብቻ በቀን ያልቃል። እሺ በአንድ ቀን ለአንድ ኳስ በቀን ሊያልቅ ይችላል። ግን እነዚህ ምናምን ለማድረግ ግን ምናልባት አንድ ቀን ተኩል ለሁሉም ጀምሮ ሁለት ቀን ቢፈጅ ነው በቃ በዚህ ያልቃል። ምን አንድ ኳስ ስንት ይሸጣል ታዲያ? 2000 እና 2500 3000 ነው ትልቁ ትንሹ ማከለኛ። የልጆች ከሆነች 2000 ነው ማከለኛ 2500 ነው ትልቁ ከሆነ 3000 ነው። እስካሁን ቅሬታ ያቀረበ ደንበኛ አለ? ይሄ ኳስ እኮ አረባም ተበጠሰብኝ አለ ወይ ደግሞ ለምስጋናም የመጣ እርሶ እኮ የሰሩት ኳስ እስካሁን እየተጫወትንበት ነው ቆንጆ ኳስ ነው ብሎ ለምስጋና የመጣ ወይ ለቅሬታ የመጣ ሰው አለ? በጣም ዲያም በአካልም ልጠይቃቸው ትላለህ። እዚህ ካምብም ሆነ እዚህ ኮንዶሚኒየሞቹ በአካል ከነሱ ከኔ የበለጠ ለምሳሌ ኳስ ገዝቶ ለሞራል ብሎ 400-500 ብር ለምሳ ብሎ የስጥኝ ሰዎች አሉ። የመጡ ልብስም ያመጡልኝ ሰዎች አሉ። ልትሸለም የገባ አንተ ነበርክ እያሉ ተመልሶ እንኳን ለማሪንክር ብዙ ነው። እዚህ አንድ አመት ያደረገች ኳስ እዛ ያለው የሰራት ሚሊዮን የሚባላል አለ። እዚህ ድልድይ ላይ በአመት ዙሪያ ከለማድራት እንጂ ዘወራለች ውሃ እንትን ብላት ለመስተካከል መጣች። በአመት ያገለግልች ኳስ እዚህ አለች። ከምስጋና ውጪ ያማራረኝ ሰው እስካሁን ማንም ሰው የለም። ስለ ኳስ ሲወራ እንግዲህ ብዙ ልጆች ኳስ ይወዳሉ። እርስዎ በምን ይዝናናሉ? ኳስ በማየት ይዝናናሉ? በምን ያዝናናዎታል? ኳስ ደስ ይለኝ ነበር፣ ግን ሚዲያ ስለሌለኝ ቴሌቪዥን ምናምን ነገር ስለሌለኝ በሬዲዮ በኤፍኤም ትንሽ በዛ ሰማለሁ። እዛ የምተኛበት ቆርቆሮ ላይ ነው የምተኛ። በዚህ እሞክራለሁ። ትልቁ ነገር ፍላጎቴ አሁን ያለኝ ቆርቆሮ ላይ ነው ያለው፣ ብራንዳ ነው ያለው እስካሁን። እንደው በዚህ አጋጣሚ እንዲናገሩ በስተመጨረሻ የምፈልገው ለሌሎች ሙያውን ለማስተላለፍ ዝግጁ ነው ወይ? እሱን ደግሞ አሁን ይህንን ፕሮግራም የሚያዳምጡ ሰዎች ሰምተው ምን እንዲያግዙ ምን እንዲደረግልህ ነው? በጣም ጥሩ። እኔ ዋና ፍላጎቴ ችግር ያላቸው ስራጥ የሆኑ ደጋፊ ያጡ ብዙ ስራጥ ያለ በሀገራችን በአቅሜ ባለኝ ሙያ ተሸክሚያት አልቀበርም። ለነሱ አስተምሬ ለሀገሬ ከውጭ የሚመጡውን ምርቶቹን በሀገር መተካት አለበት። ከነዚያ የኢትዮጵያ በሩጫው አስፖርት የኢትዮጵያ ባንዲራ እንደሚያንበለብላት በውጭ ሄዳ አሸንፋ የሀገራችን ምርትን በዓለም ዙሪያ ያለ ምርት በዓለም ገበያ መወዳደር ይገባናል። እንደዚህ እንዲሆን ነው የሚፈልገው። ማንኛው ባለሙያ በጥራት መያዝ አለብን የሚል ከኔ ብቻ ሳይሆን ሁሉም በዚህ ትኩረት እናደርግ። ምርታችን ቆንጆ ነው ግን ከነሱ ጋር መወዳደር አለብን የሚል አቋም ነው ያለ። እኔም ሀሳቤ አይደለም ለሀገር ውስጥ ለውጭም መስረት እንዲችል ይቅዳለኝ። አቅም ካገኘሁ ማሽኖች ይፈልጋለሁ፣ ቦታ ይፈልጋለሁ። ወጣቶችን ደግሞ በስሩ አሰልጥነው እነዚህን ኳሶች መስራት ነው ይፈልጋል።
ግማሽ ቀን ይማራሉ ግማሽ ቀን ይሰራሉ የበፊቱ እቅዴም እንደዛ ጅምሬም እንደዛ ነበር እስካሁን ግን አሁን ባሉበት ሁኔታ ማንንም ወጣት አጠገቡ የለም ማ ይሄን እንደው ሙያውን ንቅሰም እንማር ብሎ የተጠጋው ሰው አለ የሚጠይቁኝ አሉ አንደኛ እዚህ ቦታ የለኝም ቦታ ስለሌለኝ ይሸግረኛል ይከብደኛል ቦታ ቢኖር ህጋው ሆነ በስራት ቀጥረዋለሁ ታስተምረዋለሁ እዚህ ግን እኔ አሁን መንገድ ላይ ነው ያለሁት ልክ እንደ ልጅ ስራ ነው የምሰራ ያለው እዚህ የሙያና ያገባ ችግር የለኝም የእኔ ችግር ምንድን ነው የቦታና ማቴሪያል መግዣ ባደጀ ነው ያለው ቆዳውን ከቆዳ ፋብሪካ ነው የሚገዟቸው ቆዳ አሁን ከአትራፊ የትራፊ ነው የሚገዛ ያው የሚያመጡ በቲናምበር ነው የሚገዛ ከፋብሪካ ለምሳሌ ቆዳ እንደምታየው ብዙ አይነት እንደ ጨርቅ ብዙ ከለር ነው ያለው ይሄ ያስፈልገኛል ብለ ጭነት መጣለ ከዛ በቲናምበር ፍቃድ አድርገው እሱ ለመግዛት ብዙ ገንዘብ ብዙ ሺህ ያስጠይቃል ይሄ ማቴሪያል የለኝም አሁንም ታየው እንዴ እኔ ጨረበዛ ይችላል በአነስተኛ ጣውላ ነገር ነች እግሩ ላይ በሚያስቀምጧት ጣውላ ነው በዚህ አድርገ እንዲህ አድርግ ይዘን አውጥቼ ነው የሚሰራ የተከበራችሁና የተወደዳችሁ አድማጮቻችን በመናፈሻ ፕሮግራማችን ከአቶ ብርሃነ ገብረህይወት ጋር ቆይታ ያደረግን ነው። አቶ ብርሃነ ገብረህይወት በተለይ የእግር ኳስን በመስፋት ከ20 አመታት በላይ ልምድ አላቸው። ይህንን ልምዳቸውንም ወደ ኢንዱስትሪ ከፍ የማድረግ ህልም የነበራቸው ሰው ናቸው። አሁን ግን ያ ሳይሳካላቸው ቀርቶ የሚደግፋቸውና የሚረዳቸው በማጣታቸው በዚህ በአድዋ ድልድይ ወይንም ደግሞ ወደ ባልደራስ በሚወስደው መንገድ ዳር ልክ እንደ ሊስትሮ ኳሶችን እየሰፉ ለህፃናት ለወጣቶች እንዲሁም ለትልልቅ ክለባትና የትምህርት ቤት ቡድኖች ጭምር ይሰራሉ። በሁለት ቀን ልዩነት አንድ ኳስ እንደሚሰሩ ነው የነገሩኝ። ነገር ግን ድጋፍ ቢደረግላቸው ክለቦችም ለተቋማትም ለትምህርት ቤቶችም በብዛት ኳስን መስራት እንዲሁም ወጣቶችን በማሰልጠን ይህን ሙያቸውን ማስተላለፍ እንደሚፈልጉም ነው አቶ ብርሃነ የነገሩን። እንደው አቶ ብርሃነ ከመሰነባበታችን በፊት ለኤፍኤም አዲስ 97.1 አድማጮች ለእግር ኳስ ወዳጆችም ድጋፍ ሊያደርጉ ሁሉ ለሚፈልጉ ደጋግ ወገኖችም ሊያስተላልፉ የሚፈልጉት የመጨረሻ መልእክት ካለ እሱን ልቀበልና እንሰነባበታለን። እሺ በጣም ጥሩ። እኔ ተክላላ ሁሉ ከኔ መጀመሪያ የኔ ችግር ሳይው ለሞራል ብሎ የሚገዙኝ ለዚህ መከላከያና ፖሊስም ያደረግልኝ አስተዋጽኦ ላመሰግን ይፈልጋል። ከዚህ ቀጥሎ ደግሞ ክለቡ ሆነ ትምህርት ቤት ማንኛውም ስፖርት ወዳጅ ባለኝ አቅም ለማቅረብ ዝግጁ ነኝ። እኔ ያለሁበት ቦታ አድዋ ድልድይ ምግባረ ሰናይ ሆስፒታል በር ላይ ነው የምሰራ። የማድርበት ቦታ ደግሞ የጥበቃ ቆርቆሮ አለኝ ሰላም ምግብ ቤት የምትባል አድዋ ድልድይ እዛ ነው ማድር። አቅም ካገኘሁ ግን ደህና ደረጃ መስራት እፈልጋለሁ። ለእኔ ስልክ ቁጥሬ ፈላጊ የሆነ ሰው 0988 88 እንደገና 61 31 መጨረሻ ብርሃነ ገብረህይወት። ትክክል ነው ጋሽ ብርሃነ። እንደው ስልካቸውን በድጋሚ ለማስተዋወስ ያል 0988 88 61 31 ላይ ብትደውሉላቸው ጋሽ ብርሃነን ታገኛቸዋላችሁ። ጋሽ ብርሃነ በሁለት ቀናት ልዩነት ኳሶችን በእጃቸው ሰርተው ያስረክቧቸዋል። እኚህን አባት ለመርዳት የምትፈልጉ ሰዎች እንደተባለው አድዋ ድልድይ አካባቢ በሚገኘው ምግባረ ሰናይ ጠቅላላ ሆስፒታል መምጣት ትችላላችሁ። ዘበር ላይ መንገድ ዳር ነው ኳስ የሚሰሩት። እሳቸውንም ማበረታታት ማግኘትም ትችላላችሁ። ይሄንም ሙያውን ለሌሎችም እንደሚያስተላልፉ ተስፋ አድርጋለሁ። ስለነበረን ቆይታ ግን በጣም ነው ማመሰግነው። እኛም በጣም በጣም ነው ማመሰግነው። መልካም ስራ አልጋችሁ መጣችሁ በመጠየቃችሁ በሚዲያ ማስተላልፋችሁ በጣም በጣም እጅግ የላቀ ምስጋና እናቀርብ። መፈጸም ታለ መጨረሻ ላይ ደግሞ በተግባር ውጤቱም እንዲታረጋለሁ ባለኝ አቅም ለራሴም ሆነ እንደኔ ወገን የሆነ ሰው ባለኝ ሙያ ላስተላልፍ ላሳድግ ይችላል እና አመሰግናለሁ። ይርትልኝ